عامت لبارك بارك أودام أودام أملاك أمين አባቶች በተለያየ ዜና ተዋህዶ የተሰኘውን የሐዋርያት መንበር ወራሽ የሆነውን በስደት የሚገኘው ሕጋዊ ቅዱስ ሲኖዶስ ለምእመናን ለተከታዮቹ ሕገ ቤተ ክርስቲያንን ሥርዓተ ቤተ ክርስቲያንን ለማስተማር ያዘጋጀውን ይህንን ጉባኤ ለመሳተፍ በዚህ ጉባኤ ላይ የተገኛችሁ ሕዝበ ክርስቲያን በሙሉ እግዚአብሔር አምላካችን እዚህ ለት እዚህ ጊዜ ስላደረሰን ክብርና ምስጋና ለሱ ይሁን። በቅድሚያ ወደ ጉባኤያችን ከመግባታችን በፊት ለዕለቱ የመግቢያ ጸሎት እናደርጋለን። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ላንተ ይገዛል። የአምላኮች አምላክ ጌቶች ጌታ የንጉሶች ተነ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ጉባኤያችንን በመካከላችን ተገኝቶ ይባርክልን። እንግዲህ የተከበራችሁ ሕዝበ ክርስቲያን በሙሉ በዚህ በዜና ተዋህዶ በየሳምንቱ ሐሙስ ሐሙስ ከአሁን በፊት ብዙዎች ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ ካህናት አባቶች የቤተ ክርስቲያኒቷን ትምህርተ ሃይማኖት ቀኖናና ስርዓትን በተመለከተ ምእመናን በተለያየ ጊዜ የተሳሳተ ትምህርት ይዘው ከቤተ ክርስቲያናቸው አስተምሮ እንዳይወጡ ሊያስተምርበት ካቀደው የትምህርት ማስተማሪያ መሳሪያዎቹ አንዱ ይህ ነው። ከዚህ በኋላ የተለያዩ ለምእመናን ከጥንት ከአባቶቹ የወረሰውን ሃይማኖት ስርዓት ጠብቆ እንዲኖር ዋናው የቅዱስ ሲኖዶሱ ዋናው ዓላማ የመሰደዱም ዋናው ዓላማ ሕገ ቤተ ክርስቲያን ተጣሰ፣ ሕግ ፈረሰ ብሎ ነውና አሁንም ደግሞ ሃይማኖቱ ከስርዓቱ ከሃይማኖቱ ተጠብቆ ይኖር ዘንድ ለተከታዮቹና ለመላው ኦርቶዶክሳውያን ምእመናን በሃይማኖታቸው ጸንተው በምግባራቸው በርትተው ይኖሩ ዘንድ የተለያዩ መምህራንን በየጊዜው እየጋበዘ ሲያስተምር ሰንብቷል። ጸጋው የበዛላቸው ከብፁዓን ሊቃነ ጳጳሳት ጀምሮ ሌሎችም ሊቃውንተ ቤተ ክርስቲያን በትርጓሜ መጻሕፍት ከሚጠቀሱት እነዚህ አራቱ ብሉያት፣ አዲሳት፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት እንዲሁም የቅዱስ ያሬድን አምስቱን ጸዋትወ ዜማ በሚገባ በመምህርነት የሚያገለግሉ በመምህርነት የተመረቁ ከብፁዓን ሊቃነ ጳጳሳት ጀምሮ ጸጋው የበዛላቸው ብዙ ሊቃውንተ ቤተ ክርስቲያን ያሉበት ታላቅ ጉባኤ ስለሆነ ምእመናን በየጊዜውና በየሰዓቱ በዚህ በሐሙስ እየተገኛችሁ ብታዳምጡ በየቦታው የተሳሳተ ትምህርት የሚያስተምሩትን ሕግ እንጠብቃለን በማለት ሕግ የሚጥሱትን ሁሉ ለመከላከልና ለይታችሁ እምነታችሁና ስርዓታችሁን ለማወቅ
የሚረዳችሁ ታላቅ ጉባኤ ነው። በዚህ መሰረት ዘወትር ሐሙስ በዚህ ሰዓት ጉባኤው ይቀጥላል። ከዚህ በመቀጠል የምንሄደው ዝማሬ ይኖረናል። ከዝማሬ በኋላ ደግሞ የዕለቱ ትምህርት ይኖረናል። ስለዚህ በቅድሚያ ወደ ዕለቱ ዝማሬ እንሄዳለን። የዕለቱን ዝማሬ የሚያቀርቡልን ዘማሪት ዘርፌ እግዚአብሔር አምላካችን ጸጋውን ስላበዛላት ወደ ዘማሪት ዘርፌ እንሄዳለን። እንደምን ዋላችሁ? አማኑኤል ይቅር ባይ ነው ፍቅር ምረት ከቦት በሰማያት ሚኖር እያመመው አባቱን የጠራ አይቻለው ለሚገድሉ ሲራራ አይምረኝ ማትበሉ ጨካኝ ንጉስ አይደለም ደሞ ብቻ ያነጻናል ካጢአታችን ዘላለም እንደ ሞላ ጅረት ፈሶ ምድራችንን አጥለቅልቋል የሱ ምረት አይኑ ሆኖት ስንቱ ከሞት አፈትልቋል ጌታ ኢየሱስ ይቅር ባይ ነው ፍቅር ምረት ከቦት በሰማያት ሚኖር እያመመው አባቱን የጠራ አይቻለው ለሚገሉ ሲራራ የጨለመው የነጋ የተሻለ ቀን ይመጣል በፍቅሩ ጦር ሳይወጋ ማን ከሞት ቤት ሩጥ ያመልጣል ያን ክፉ ቀን በድል አልፈን እንደ ዋርካ የሰፋነው ነውረን ሁሉ በሚከደን በሞተን ኢየሱስ ነው መድኃኒዓለም ይቅር ባይ ነው ፍቅር ምረት ከቦት በሰማያት ሚኖር እያመመው አባቱን የጠራ አይቻለው ለሚገድሉ ሲራራ የሱን ፍቅር የሚያሸንፍ አንዳች ኃጢአት የለምና ወደ ጌታ ለመመለስ አንዳች እንኳን እንዳትፈራ ሀገራችን በሰማይ ነው ሚወድቅ የለም የሚረሳ ሰማያትን እንወርሳለን ከበጉ ደም የተነሳ ጌታ ኢየሱስ ይቅር ባይ ነው ፍቅር ምረት ከቦት በሰማያት ሚኖር እያመመው አባቱን የጠራ አይቻለው ለሚገድሉ ሲራራ
ወዳጅ አለን አንድ ብቻ በሰማይም በምድር ስሙ ኢየሱስ የተባለ ሰውን ሁሉ የሚያፈቅር ከመቃብር በላይ ሆኖ ፍቅሩ ዓለምን አስገረመ ይህን ሁሉ ጎስቋላ ሰው በትከሻው ተሸከመ አማኑኤል ይቅር ባይ ነው ፍቅር ምረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉ ሲራራ እግዚአብሔር ይስጥልን። ዝማሬ መላእክት ያሰማልን። ወቅቱን የተበቀ እግዚአብሔር አምላካችን የጨለመውን ዓለም ለማብራት የደከመውን የሞተውን የቆሰለውን ለመፈወስ ከሞት ለማንሳት በዚህ ሰሞን መጥቶ የማዳኑን ሥራ የገለጸበት አማኑኤል ከእኛን ከወደቅንበት ያነሳን ይህ ሰሞን ስለሆነ ከዚህ ሰሞኑ ጋራ የሚሄድ ልዩ የሆነ ዝማሬ ነው። ዝማሬ መላእክት ያሰማልን። እግዚአብሔር ይስጥልን። በየተክርስቲያናችን ያለውን ሁሉ ያልተስተካከለውን የዝማሬውን መንፈስ ሁሉ እግዚአብሔር ያስተካክልልን፣ ወደ ቀና መንገዱ ይምራን። ከዚህ በመቀጠል የምንሄደው ወደ ዕለቱ ትምህርት ነው። የዕለቱን ትምህርት የሚያስተምሩን በኮሎራዶ የዳግማዊት ግሸን ቅድስት ማርያም የስብከተ ወንጌል ኃላፊ የሆኑት ሊቀ መዘምራን ቀሲስ ሳሙኤል ቀሲስ ትዝታው ሳሙኤል ይሆናሉ። ወደ እሳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። ይህንን ጊዜ ይህንን ሰዓት ባርከ ቅድሰ ስላንተ መልካምነት ስላንተ ክብር በቃልህ መጽናናትን እንድናገኝ እንድናመሰግንህም ፈቃድህ ስለሆነ ክብርና ምስጋና ለተወደደው ስምህ ይሁን። ብፁዓን አባቶቼ ሊቃነ ጳጳሳት፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በተለያየ ዓለም ሆናችሁ ይህንን የስልክ ውይይት የምታደምጡ የእግዚአብሔር ልጆች ሁላችሁ እስከ ሞት ድረስ በወደደን እስከ መቃብር ድረስ ባፈቀረን በክርስቶስ ኢየሱስ ዘላለማዊ ሰላም እንደምን አመሻችሁ፣ እንደምን ዋላችሁ። አሜን። የአምላካችን ስሙ ለዘላለም የተባረከ የተመሰገነ ይሁን። እንግዲህ ዛሬ ያለንበትን ጊዜ የዋጅ የመጽሐፍ ቅዱስ ትምህርት ነው የምንማማረው። እግዚአብሔር በረዳን መጠን በተለይ ዛሬ ያለንበት ቀን ጸሎተ ሐሙስ በመባል የሚታወቀው ቀን ነው። ያሳለፍነው ሳምንት ደግሞ ሆሳናን ክርስቶስ በአህያ ውርንጭላ ሆኖ ከቤተ ፋጌ ወደ ኢየሩሳሌም የተጓዘበትን ወደ ቤተ መቅደስም የገባበትን ያንን ታላቅ በዓል ያከበርንበት ጊዜ ነበር እና አምላካችን እግዚአብሔር በእነዚህ ጊዜያት ውስጥ በእውነት በሐዘን በለቅሶ በስግደት በጾም እያሳለፍነው ያለነውንም ሳምንት ጨምሮ እያንዳንዱ በቤተ ክርስቲያኒቱ ውስጥ የምናከናውናቸው የእምነት ልምምዶች በሙሉ ትምህርትና ተግሳጽ ያለባቸው ወደ ሕይወትም የሚመሩ ናቸው። ነገር ግን ሁሉን መዳሰስ ስለማይቻል የዛሬውን ዕለት መሰረት አድርገን እንደ እግዚአብሔር ፈቃድ እንማማራለን ማለት ነው። የትምህርታችን ርዕስ የሚሆነው እናንተም እንዲሁ አድርጉ በሚል ይሆናል። በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ 19 ድረስ ያለውን እግዚአብሔርን ቃል ስናነብ ኢየሱስ ከፋሲካ በዓል በፊት
ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከመጨረሻ ወደዳቸው ብሎ ይጀምራል ቅዱስ ዮሐንስ። ይህ ዕለት ክርስቶስ የሐዋርያቱን እግር ዝቅ ብሎ ወርዶ ያጠበበት ትህትናን ከቃል ትምህርት ባለፈ በተግባር ገልጦ ያስተማረበትና እንዲሁም በተጨማሪ ሥርዓተ ቁርባንን የቤተ ክርስቲያን መሠረት የሆነውን የክርስቲያኖች አንድነት የሚፈጸምበት የሚጠበቅበትን ሥርዓተ ቁርባንን ለዓለም ሁሉ ያሳየበት ያስተማረበት ቀን ነው። ስለዚህ ድርብ ሐሴት ድርብ ደስታ ነው። በዚህም ታሪክ ውስጥ የሚመላለሱ ሌሎች መንፈሳዊ የሆኑ ቁም ነገሮች አሉ። ቀስ በቀስ እንመለከታቸዋለን። እንግዲህ በዓለም ያሉትን ወገኖቹን የወደዳቸውን እስከመጨረሻ ወደዳቸው ይለናል ቅዱስ ዮሐንስ። ይሄንን ሲል የሚሄድበት ሰዓት እንደደረሰ አውቆ ነው። ክርስቶስ በክፎች እጅ ተላልፎ በሚሰጥበት ጊዜ የሚደርስበትን መከራ በሞትም በርሱ ሞት በኩል ለኛ የሚደርሰንን የዘላለም ህይወትና በርሱ ጉስቁልና እኛ የምናገኘውን ክብር በአጠቃላይ በክርስቶስ ቁስል የምናገኘውን ፈውስ አስቀድሞ ለሐዋርያቱ ይነግራቸው ያስተምራቸው ነበር እና ያ እንደሆነ ስለሚያውቅ እስከ ፍጻሜው እስከ መጨረሻ ወደዳቸው ይለናል። እስከ ሞት ማለት ነው። ሞት የመጨረሻው ደረጃ ነው። የሰው ልጅ በመድር ላይ የሚደርስበት መከራም ሆነ ደስታውም ሆነ በመድር የሚከናወኑ ነገሮች የሚቋጩት በሞት ነው። ከሞት በኋላ በሰማይ የምንኖረው ዘላለማዊ የሆነ ህይወት ነው ያለውና የሰው ልጆችን ሁሉ በዚህ ዓለም ላይ በክርስቶስ በልጁ አመነው የሚድኑትን የሚኖሩትን በሙሉ እስከመጨረሻው እስከ ሞት እስከ ህቅታ ድረስ እንደወደዳቸው እኛን ሁላችንን ክርስቶስ ልዩነት በማታውቀው ፍቅሩ አድሎ በማታውቀው ፍቅሩ በፍቅር ልቡ ለዘላለም እንደወደደን እስከ ሞት ድረስ እንዳፈቀረን ተናግሮ ነው ሌላውን ታሪክ የሚዘረዝረው። እና እራት ሲበሉ ዲያብሎስ በስምዖን ልጅ ባስቆሮቱ በይሁዳ ልብ እንዳደረና ክርስቶስን ለመሸጥ በገንዘብ ለመስማማት እንደቆረጠ በልቡ እንደወሰነ ይነግረናል። እና ክርስቶስ በጣም የሚገርመው በሐዋርያቱ ህብረት ውስጥ አብሮ ያቀፈው ወዳጅ አድርጎ ዘመድ አድርጎ አጠገቡ ያስጠጋው ይሁዳ የክርስቶስ ወዳጅ ነው የክርስቶስ ተከታይ ነው ተብሎ የተመረጠው ይሁዳ በውስጡ ግን ሌላ መንፈስ እንደነበረው ክርስቶስ ያውቅ ነበር። ግን አለየው ምክንያት እንዲያጣ ምክንያት እንዳይኖረው ከማዕድ ቢለየኝ ሌሎቹን እግራቸውን ሲያጥብ እኔ ለየኝ እንዳይል ለምን አሳልፈ ሸጥከው ሲባል ምክንያት እንዳያገኝ እያንዳንዱን ሚስጥር ለሐዋርያቱ በሙሉ ያሳያቸውን ሰማያዊ ሚስጥር በምድር ላይ የሚከናወነውን ነገር በሙሉ ሚስጥር ሳይከፍልበት አብሮ ነበረ ከሱ ጋራ በክብር እያስቀመጠ ያሳየው የነበረው እና ሐዋርያቱን በሙሉ ለማዕድ ሰብስቧቸው ነበር። እንግዲህ የማቴዎስ ወንጌል ምዕራፍ 26ን ከዚህ ከዮሐንስ ወንጌል ምዕራፍ 13 ጋራ አቆራኝተን መመልከት መቻል ያስፈልጋል። ሁለቱም ታሪክ ተናባቢ ስለሆኑ በዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እኔ በርሱ ኖራለሁ እሱም በእኔ ይኖራል ብሎ ከሰማይ የወረደው እንጀራ እሱ እንደሆነ በምድረ በዳ አባቶች የበሉት መና ያወረደላቸው የመገባቸው እሱ እንደሆነ በአካል በስጋ ማርያም የተገለጠው አምላክ መና ማውረድ ፍጥረትን መመገብ የሚቻለው አምላክ እሱ መሆኑን ሲነግራቸው ሲያስተምራቸው ነበር። ይሄንን ከነገራቸው በኋላ በቃል የነገራቸውን ትምህርት ደግሞ በተግባር እንዴት ባለ ሁኔታ ቤተክርስቲያን ከመተመሰረተበት ጊዜ ጀምሮ እስከሚመጣበት ተመልሶ እስከሚመጣበት ጊዜ ድረስ ያለውን የቤተክርስቲያኒቱን ሂደት እሱ ራሱ በቀረጸው ህግና ስርዓት መሰረት እንዲመሩ
በዚህ በምዕራፍ 13 እና ቅድም በተከስኩስ በማቴዎስ ወንጌል ምዕራፍ 26 ላይ ተግባሩን ደግሞ ሲያሳያቸው እንመለከታለን። እና ይሄ እግዚአብሔር በእውነት የቱን ያህል በጥንቃቄ ቤተክርስቲያኒቱን ለመምራት በርሱ ያመኑትን ህዝብ በሙሉ ከዓለም ፍጻሜ ድረስ በአንዲት ፍርዓትና ህግ እንዲመሩ ፈቃዱ እንደሆነ በዚህ ውስጥ እንመለከታለን። በተለይ በኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተክርስቲያን እና መሰል እህት አብያተ ክርስቲያናት ውስጥ የሚከናወነው ስርዓተ ቁርባን ይህንኑ መሰረት ያደረገ ነው። በአንድ ማዕድ ላይ በጸሎት ሁሉ ይቀደሳል ብሎ ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ እንደጻፈው በጸሎት ኃይል ህብስቱን ወደ ወይን ወደ ስጋነት ፍጹም የክርስቶስ ስጋ ወደ መሆን ደሙን ማን ነው ወይኑን ደግሞ ፍጹም የክርስቶስ ደም እንዲሆን በጸሎት የመለወጥን ሂደትና አሰራር ከራሱ ከክርስቶስ ነው ቤተክርስቲያን የተማረችውና በዚህ በእራቱ ሰዓት ነው ስጋውን ደሙን በእምነት እንዲቀበሉ ህብስቱንና ወይኑን አንስቶ ሲያሳያቸው የምንመለከተውና የመጀመሪያው ትልቁ ተግባር ይሄ ነው። ቤተክርስቲያኒቱም ለምትመሰረትበት ከዚህ በፊትም በነበሩ ውይይቶቻችን ላይ ትዝ የሚላችሁ ከሆነ አንዲት ቤተክርስቲያን የክርስቶስ ናት ተብላ እንድትጠራና በእውነትም በእግዚአብሔር አምና ነው የምትኖረው በልጁ አምና ነው የምትኖረው የሚለውን እውነት የሚያረጋግጡ የቤተክርስቲያኒቱን ምስረታ ውስጥ ያሉ የሚካተቱ ነገሮችን ስንመለከት አንዱ ስርዓተ ቁርባን ነው። እኛ ሁላችን አንድ የምንሆንበት ማለት ከስጋው ከደሙ አመነን ስንቀበል ህያዋን የምንሆንበት እንደ አዲስ የምንታደስበት የምንታተምበት የህይወት ማዕድ ሆኖ እንደሚሰጠን አመነን ነው ይሄንን የምናከናውረውና ቤተክርስቲያን የክርስቶስ ለመሆኗ ትልቁ ማሳያ ይሄ ነው ማለት ነው። እና የተወደዳችሁ የእግዚአብሔር ቤተሰቦች በዚህ አጋጣሚ በእውነት በክርስቶስ ስጋና ደም እኛም ራሳችንን አንጽተን በንስሐ ቀድሰን ወደዚህ የህይወት ማዕድ ብንቀርብ እግዚአብሔር መንግስቱን ለኛም እንደሚያወርሰን በክርስቶስ ቃል መሰረት የታመነው አምላክ የሰጠንን ኪዳን እንደሚፈጽመው መንግስቱን እንደሚያወርሰን በእርግጠኝነት ልንቀበልና ወደዚህ የህይወት ማዕድ ልንቀርብ ያስፈልጋል ማለት ነው። እና ይህንን ነው ያደረገው ክርስቶስ በዚህ ምሽት ለሐዋርያት ከመሰቀሉ በፊት ከመሞቱ በፊት ይህን ትልቅ ስርዓት ለዓለም ሁሉ ያስተዋወቀበትን ቀን ነው የምናስበው ማለት ነው። እና እንግዲህ ከዚህ በኋላ ክርስቶስ ያደረገውን ደግሞ ሌላውን ነገር ስንመለከት ማበሻ ጨርቅ አነሳ፣ ወገቡንም በጨርቅ ታጠቀ። ከዛ በኋላ ደቀ መዛሙርቱ እግራቸውን ሊያጥብ ዝቅ አለ። በትህትናውና በፍቅሩ የተመሰከረለት ጌታ ከሰማይ ሰማያት ወርዶ አዳምን የፈጠሩ እጆቹ፣ እሳት የሚዳስሱ እጆቹ፣ በጣም ብዙ ድንቅ ተአምራትን ማድረግ የሚችሉ እጆቹ፣ ራሱ የፈጠረውን ሰውነት ራሱ ያበጀውን የአዳምን እግር ለማጠብ ዝቅ ሲል እንመለከተዋለን። ይሄ እጅግ በጣም የሚያስደንቅና ለእያንዳንዳችን በእውነት ትምህርት ሊሆን የሚገባ ታሪክ ነው። በዛሬው ዕለት የምንማረው ዓለም በትዕቢትና ባለመግባባት የራሷን ሰላም በምታደፈርስበት በዚህ ዘመን በእውነት እግዚአብሔርን ማየት የተሳናቸውና ህዝብን በመበደል በጣም ብዙ መልካም የሆኑ ነገሮችን በማጥፋት የራሳቸውን ክብር እያስቀደሙ ብዙ ጥፋት በመድራችን ላይ ለሚያመጡ መሪዎች ጭምር የክርስቶስ ሥራ የዛሬው ተግባሩ እጅግ በጣም አስተማሪ ነው። እና አምላክ ሲሆን ፈጣሪ ሲሆን ጌታ ሲሆን ዝቅ ብሎ የሐዋርያቱን እግር ለማጠብ ተቀመጠ። የጀመረው ከስምዖን ጴጥሮስ ነበር። ሊቀ ሐዋርያት ቅዱስ ጴጥሮስ አንተማ እኔን አታጥበኝም አለው። ምክንያቱም በክርስቶስ ህይወት የተማረው ያየው ነገር ማለት በዮርዳኖስ የነበረው ምስክርነት፣ በደብረ ታቦር የነበረው ያ ሁሉ ነገር
የቅዱስ ጴጥሮስ ትዝታው ነው እና አምላክ ስለሆነ ጌታ ስለሆነ ሁሉን ማድረግ የሚችል አምላክ መሆኑን ስለተረዳ ይህንን መቀበል አቅቶት ነበር እና በዚህ ነገር ውስጥ ምን መለከታቸው ነጥቦች በእውነት አስተውለን እንድናያቸው መፈልጋቸው ነጥቦች አሉ በክርስቶስ ታሪክ ውስጥ ቤተክርስቲያንም አባይት ብላ ከምትጠራቸው በዓላቶች መካከል የተለያዩ ነገሮችን የምንማረው በትህትናው በኩል ነው ለምሳሌ ሲወለድ የምንመለከተው በበረት በከብቶች ግርግም ነው ይሄ የክርስቶስን የልቡን ትህትና የሚያስረዳ ነው ሰዎች በሚንቋቸው ሰዎች ዝቅተኛ ግምት በሚሰጧቸው ቦታዎች ላይ ታላቁ ጌታ ተገልጦ የሚሰራው ነገር እጹብ ድንቅ የሚያሰኝና እጅን በአፍ ላይ የሚያስችል ነው ነገር ግን ትንሹን ቦታ ትልቁ ጌታ ሲገለጥበት ሲቀይረው ነው የምናየው ጨለማ የነበረችው ቤተልሔም በክርስቶስ ብርሃን ስትበራ ነው የምንመለከተው ጠረኗ ሲለወጥ ነው የምንመለከተው የዓለም ሁሉ ተስፋ በዛች ቦታ ላይ ሲገለጥ የሰዎች ደስታ የመላእክቱ ዝማሬና የሰው ልጆች ዝማሬ በህብረት ሆኖ ሲያስተጋባ ነው የምናየውና በተዋረደው ቦታ ሰዎች ዝቅተኛ ግምት በሚሰጡት ስፍራ ላይ ታላቁ ጌታ ስራ መስራት እንደሚችል እኛ ትንሽ ብለን በምንጠራው ስፍራ ላይ ክርስቶስ ሲገለጥ ታላቁ ጌታ ሲመጣ ትንሹ ትልቅ እንደሚሆን አሁን ቤተልሔም ታላቅ ስፍራ ናት ታላቁ ጌታ ስለተገለጠ እና በእያንዳንዱ የክርስቶስ እርምጃና ህይወት ውስጥ ምናየው ትንንሽ ነገሮችን በመጠቀም ወይም ደግሞ በሰዎች አይን ትንሽ መስሎ የሚታየውን ነገር ትልቅ በማድረግ ነው ጌታችንን የምናውቀው እኛ ሁላችን ራሳችን በእውነት የእግዚአብሔር ማደሪያዎች ስንሆን የሰው ልጆች የእግዚአብሔር መንፈስ ማደሪያ ሲሆኑ እውነተኛ ቤተ መቅደሶች ሲሆኑ በእኛ ህይወት ውስጥ እንኳን እግዚአብሔር የሚገልጣቸው ነገሮች እጅግ በጣም አስገራሚ ናቸው የብዙ የመጽሐፍ ቅዱስን ታሪኮች ስንመለከት የብዙ ቅዱሳን ሰዎች የእግዚአብሔር ሰዎች ተብለው የሚጠሩት በሙሉ በእነሱ ህይወት ውስጥ የሆነው አስገራሚ ነገር ከእግዚአብሔር ማደሪያነታቸው የተነሳ የተፈጸመ እንደሆነ ነው የምናውቀው እግዚአብሔር በእኛ ህይወት ውስጥ ሲሰራ እግዚአብሔር ትንሽ በተባለ በእኛ ህይወት ውስጥ እንኳን ሲሰራ ትልልቅ ነገሮች በእኛ ህይወት ሲፈጸሙ እናያለን ባለፈው ያሳለፍነው ሳምንት የሆሳናን በዓል ስንመለከት በተናቀችው አህያ ላይ ክርስቶስ ተቀምጦ ሲገባ ፍጥረት ሁሉ በዝማሬ በምስጋና ሲመላ የኢየሩሳሌም መልኳ ሲለወጥ ነው ሰላሟ ሲገባ ነው የምንመለከተው እና ተንቃ ተዋርዳ የነበረችው አህያ በክርስቶስ ስለተቀመጠባት ክብር ሲሰጣት እናያለን እና ዓለም በናቃቸው ሰዎች ላይ ክርስቶስ ሲያድርና በእነሱ ህይወቱ ስራ ሲሰራ ይከበራሉ ታላላቆች ይሆናሉ የተወደዳችሁ የእግዚአብሔር ልጆች በተለያየ ስፍራ ሆናችሁ ይሄንን የእግዚአብሔርን ቃል የምትሰሙት ምናልባት ዓለም ትንሽነታችሁን የነገረቻችሁ አትጠቅሙም አትረቡም ያለቻችሁ እግዚአብሔር በእናንተ ህይወት ውስጥ ስራ ይሰራል በእናንተ ህይወት ውስጥ እግዚአብሔር ስራ ሲሰራ የናቃችሁ ዓለም መልሶ ያነሳችኋል የበተናችሁ ዓለም መልሶ ይሰበስባችኋል እኛ ከኛ የሚጠበቀው ክርስቶስ እንዲያድርብን ጀርባዋ ላይ ነጠላ የተለያዩ አልባሳት እንደ ተደለደሉባት ያህያዋ ጀርባ ልባችንን ለክርስቶስ ምቹ ዙፋን አድርጎ መቅረብ ብቻ ነው ከኛ የሚያስፈልገው የትትና ጌታ ክርስቶስ ሳይንቅ ኃጢአታችንን በደላችንን ሳይንቅ መናቃችንን ሳይንቅ ክርስቶስ በእኛ ህይወቱ ስራ መስራት የሚችል አምላክ ነው ለእግዚአብሔር የሚመቸው እንዴት አይነት ሰውነት ነው እንዴት አይነት ልብ ነው የምትሉኝ ከሆነ እግዚአብሔር የሚመቸው ለስራ የሚመቸው ለእግዚአብሔር ትትና የተሞላ ልብ ነው ያ ማለት በደልን ኃጢአትን ማመን የሚችል ልብ ለእግዚአብሔር ይመቸዋል በኃጢአት እየባሱ የሚሄዱ ሰዎች ለእግዚአብሔር አሰራር ምቹ አይደሉም በደላቸውን እንደ ጽድቅ የሚናገሩ ሰዎች ለእግዚአብሔር አሰራር ምቹ አይደሉም ስለዚህ በእንደዚህ አይነት ሰዎች ህይወት ውስጥ እግዚአብሔር ስራ ሊሰራ አይችልም ይሄንን በኋላ እንመጣበታለን እና በሰፊው ለማየት ማለት ነው እንዳትረሱት ቅዱስ ጴጥሮስ አታጥበኝም አለው ክርስቶስን
እኔ ካላጠብኩ ከኔ ጋር እድል ፈንታ የለህም ሲለውና አለ። በእውነት እግዚአብሔር ለእያንዳንዳችን ይሄንን ሚስጥር ይግለጥልን እንጂ በእውነት ክርስቶስ በደሙ ባጽበን ኖሮ እድል ፈንታ አልነበረንም ከእግዚአብሔር ጋር። መታጠባችን ጥምቀቱንም በደሙ ያገኘነውንም ቤዛነት የሚጠቀልል ቃል ነው። በመድኃኒታችን በኢየሱስ ክርስቶስ ደም ኃጢአታችን ታጥቦ ጸድቷል። ከሁለት ቀን በኋላ በምናከብረው የትንሣኤ በዓል ላይ ወምድርን ይትገብር ፋሲካ ተሐቲባ በደመ ክርስቶስ በክርስቶስ ደም ታጥባ ነጽታ ምድር ሐሴትን ፋሲካን ታደርጋለች ብለን ነው የምንዘምረው። ስለዚህ እግዚአብሔር ካላጠበን ወገኖቼ፣ የክርስቶስ ደም ካላጠበን የእግዚአብሔርን መንግስትና ክብር ልንወርስ አንችልም። የሱ ደም ደግሞ አጥቦ ማያነጻው ኃጢአት የለም። በእያንዳንዳችን ህይወት ውስጥ ስህተት ይኖራል። በእያንዳንዳችን ህይወት ውስጥ ኃጢአት ይኖራል። እግዚአብሔር ግን በልጁ ሊታረቀን ስለወደደ ይህንን ንጹህ የሆነውን ደሙን ኃጢአት የሌለበት ደሙን ስለሁላችን አፍስሶታል። በቀራንዮ የፈሰሰው ደም የእያንዳንዳችን ህይወት ዋስትናና የጽድቃችን ትምክህት እንደሆነ ልነግራችሁ ወዳለሁ። ስለዚህ እንዲያጥበን ነው ቅዱስ ዳዊት እንደተናገረው እጠበኝ ቆሽሻለሁ ብሎ እንደተናገረ እንደ ቅዱስ ጴጥሮስ አንተማ አታጥበኝም ሳይሆን ጌታ ሆይ እጠበኝ የቆሸሸው ማንነቴን አንጻልኝ ብለን ወደ እግዚአብሔር ልንቀርብ የሚገባ እንደሆነ በዚህ ልንረዳ ያስፈልጋል ማለት ነው። ከዚህ በኋላ ሁሉንም ሐዋርያት ዝቅ ብሎ እግራቸውን አጠበ። በማበሻውም ያብስ ነበር። እኔ በጣም ነው የሚገርመኝ እግዚአብሔር ልጆች፣ እኔ በአይነ ህሊና ይስስለው ማለት ከሰማያት የወረደው ከድንግል የተወለደው መድኃኒታችን ኢየሱስ ክርስቶስ ወልድ የእግዚአብሔር አብ ልጅ በመለኮት በስልጣን ከእርሱ ጋር የተካከለው ልጁ በምድር ላይ ዝቅ ብሎ እግር ሲያጥብ በህሊናዬ ስመለከተው እጅግ በጣም እገረማለሁ። ይሄንን አይነት በእውነት ትህትና እኔ በልቤ የዋ ትሁትም ነኝ ሲል እንሰማዋለን። በዚህ በማቴዎስ ወንጌል ምዕራፍ 11 ላይ ትህትናውን በተግባር ያሳየ አምላክ ነው እና የእያንዳንዱን ሐዋርያት እግር አጠበ። ምናልባትም ይሄ በኢትዮጵያውያን ህይወት ውስጥ እንደ ባህል ተደርጎም የተያዘ ነገር ስለሆነ ሃይማኖታዊው የሆነው ነገር ትዝ የሚለን በዚህ ቀን ይመስለኛል። ነገር ግን ይህ ሃይማኖታዊ ስርዓት የወላጆቻችንን የዘመዶቻችንን እግር ዝቅ ብሎ ማጠብና ማክበር ይሄ ከክርስቶስ የተማርነው እንጂ ባህል ያወረሰን ነገር እንዳልሆነ በዚህ አጋጣሚ ልነግራችሁ ወዳለሁ እግዚአብሔር ልጆች። ስለዚህ እያንዳንዳችሁ ይህንን አድርጉ ነው በርዕሳችንም እንደተነሳ ነው። ይሄንን በማድረጋችሁ ነው እኔ የምደሰተው ይላል ክርስቶስ። እኔ እንዳደረግኩኝ በእውነት ሳያደርጉ አድርጉ የሚሉ መምህራን አሉ በዚህ ዘመን። እያንዳንዱን የምንናገረውን ነገር አንፈጽመው፣ የምንችለውን ነው የምናደርገው፣ ግን ምን ስትበት ይበዛል። ክርስቶስ ግን በአንደበቱ ሐሰትና ተንኮል ያልተገኘበት ንጹሐ ባህሪ የሆነው ጌታ ግን አድርጉ እያለ እያደረገ አድርጉ የሚል አምላክ መሆኑን ነው በዚህ የምንማረው። ስለዚህ የቲዎሪ ብቻ አምላክ አይደለም እግዚአብሔር፣ በእውነት በተግባር የሚያስተምር የተግባርም ሰባኪ፣ በቃል ያገለገለ ብቻ ሳይሆን በተግባር ያገለገለ አምላክ መሆኑን በዚህ እንማራለን። ስለዚህ እግዚአብሔር በእውነት እኛንም በክብር እንዲያነሳን ዝቅ ብለን በትህትና ቤተ ክርስቲያንንም ሀገርንም ሕዝብንም እንድንመራ የሚያሳየን ትልቅ ታሪክ ነው። እያንዳንዳችን ለቤታችን ተጠሪ ነን። እንግዲህ ታች ወረድ ብለን ስንመለከት ቁጥር 12 ጀምሮ ጌታና መምህር ትሉኛላችሁ፣ እንዲሁ ነኝ፣ መምህርም ነኝ ጌታም ነኝ። ነገር ግን እኔ እግራችሁን አጥቤያለሁ፣ ዝቅ ብዬ እግራችሁን አጥቤያለሁ። መምህርና ጌታ ስሆን እኔ እንደዚህ ካደረግኩ ባሪያ ከጌታው አይበልጥምና እናንተ ደግሞ የበለጠ ማድረግ አለባችሁ አለ። ምክንያቱም ደቀ መዝሙር ከመምህሩ
ባሪያ ከጌታው አይበልጥምና የበለጠ መልካም የሆነ ነገር እንድንሰራ ያሳየናል። የቤተ ክርስቲያን የዘመናችን ችግር ትዕቢት ነው። እጅግ በጣም በትዕቢት አይኖቻቸው ጎልተው የሚያዩ፣ በትዕቢት የሚናገሩ፣ በትዕቢት የሚሰሩ ሰዎች የሞሉበት ዘመን ላይ ደርሰናል። እግዚአብሔር ትዕቢተኞችን ያጠፋል ተብሎ ነው በመጽሐፍ የተጻፈው። በተለይ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንዲሁም ጎበዞቹ ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ነው የሚለው። እንደ ክርስቶስ ዝቅ ብለው እግር ለሚያጥቡ፣ በእውነት ዝቅ ብለው ለሚሰሩ፣ በትሕትና ቤተ ክርስቲያንን ለሚያገለግሉ እግዚአብሔር ክብርን የሚያድል አምላክ እንደሆነ ያሳያል። በእመቤታችን በቅድስት ድንግል ማርያም ጸሎት ውስጥ በሉቃስ ወንጌል ምዕራፍ 1 ቁጥር 51 ላይም ስንመለከት በክንዱ ኃይልን አደረገ፣ ትዕቢተኞችን በልባቸው ሐሳብ በትኗል ነው የሚለው። እመቤታችን ይህንን ተና የትሕትና እናት ናት፣ የትሕትና እመቤት ናት። እና ትዕቢተኞችን እግዚአብሔር እንዴት በልባቸው ሐሳብ እንደሚበትን ስትናገር በጸሎቷ ይሄንን እናገኛለን። ዛሬም ቢሆን በትሕትና እግዚአብሔርን ለማያገለግሉ ሰዎች መጨረሻቸው መበተን። እግዚአብሔርን ስንሰማ፣ እግዚአብሔርን ስናደምጥ፣ እግዚአብሔርን ስንከተል እሱ ያደረገውን ነገር እያደረግን ነው። ከትሕትናው ጋር ትሑታን ሆነን፣ ከፍቅሩ ጋር በፍቅር የተሞላን ሆነን፣ ከመልካምነቱ ጋር መልካሞች ሆነን ነው እግዚአብሔርን ቤተክርስቲያንን ማገልገል ያለብን። ከፍ ብሎ ውሃ አይፈስም፣ ውሃ የሚፈሰው ወደ ታች ነው። ከፍ ብለው አባቶችን የሚነቅፉና የሚሰድቡ እግዚአብሔርን እያገለገሉ እየመሰላቸው በትዕቢት ብዙ የድፍረት ስራዎችን የሚሰሩ ሰዎች በእውነት እግዚአብሔርን እያገለገሉ እንዳልሆነ ሊገነዘቡት ያስፈልጋል። እግዚአብሔር በትዕቢት አይገለገልም። እግዚአብሔር በትሕትናና በዝግታ መንፈስ ነው የሚገለገለው፣ በእሽታ መንፈስ ነው የሚገለገለው። ስለዚህ በትሕትና እንድናገለግለው ነው እግዚአብሔር ይህንን ምሳሌ አድርጎ ለእያንዳንዳችን በማሳየት እኔ አደረግኩላችሁን እናንተም አድርጉ ሲል የምንሰማው። ይህ ብቻ አይደለም። በዚህ በያዕቆብ መልእክት ምዕራፍ 4 ቁጥር 6 ላይ ነገር ግን ጸጋን አብልጦ ይሰጣል፣ ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ነው የሚለው። እስመ በትሕትና ረከበ ልዕልና፣ በትሕትና ልዕልና ይገኛል። ለእግዚአብሔር ልጆች ዝቅ ስንል ከፍ የሚያደርገው ጌታ ነው ከፍ የሚያደርገን። ይህንን ደግሞ በብዙ የመጽሐፍ ቅዱስ ክፍሎች በብዙ ታሪኮች አዋህደን ማጥናትና መገንዘብ እንችላለን። በበረሃ በጎችን በታማኝነት አባቱና ዘመዶቹ እስኪረሱት ድረስ የተሰጠውን ስራ እሺ ብሎ የሚሰራው ዳዊት እግዚአብሔር ከበረሃ ጠርቶ ሲቀባውና ለታላቁ ንግስና ሲመርጠው እንመለከታለን። ምናልባት የተሾምንበት ቦታ፣ ምናልባት የወደቅንበት ቦታ የማይመች መስሎ የሚታየን ሰዎች ካለን በእውነት እግዚአብሔር ያንን ቦታ ይሰጠን ወደፊት ለሚሰጠን መልካም ቦታ ፈተና አድርጎ እንደሆነ ልንገነዘብ ያስፈልጋል። ዳዊት ፈተናውን ያለፈ ብላቴና ስለሆነ ለንግስና እግዚአብሔር ሲያጨው እግዚአብሔር ሲቀባው እንመለከታለን። ለዚህ ነው እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ዛሬም የተሰጠን ጸጋ እግዚአብሔርን እንድናከብርበት ነው፣ እሱን እንድናገለግልበት ነው። የተወደዳችሁ እግዚአብሔር ልጆች ከእግዚአብሔር ባህሪ ጋር የሚስማማ ማንነት ከሌለን እግዚአብሔርን እናገለግላለን ስንል ውሸት ነው የሚሆንብን። ምክንያቱም ትዕቢት ከሆነ መገለጫችን፣ ትሕትና ደግሞ በአንደበታችን ካለ ሁለቱ ሲነጻጸር እውነት ካልሆነ የውሸት ነው እየኖርን ያለ ነው ማለት ነው፣ የውሸት ነው። ስለዚህ እግዚአብሔርን በማገልገላችን በትሕትና የበለጠ ጸጋ የምናገኝበትን ነገር እንድናገኝ መትጋት መቻል አለብን። ክርስቶስን የምናውቀው በዚህ ስለሆነ፣ ስለዚህ እያንዳንዱን በዓል ስንመለከት፣ ክርስቶስ የከበረበትን በዓል ስንመለከት ትሕትና ከፍ ሲያደርገው ነው የምናየው። ትሕትናው
ክርስትና እኛም የምንኖርበት ክርስትና የሚጀመረው ቤተልሔም በከብቶች ግርግም ነው። ከትንሹ ስፍራ ክርስቶስ እንደተወለደ ቤተልሔም ነው ክርስትና የሚጀመረው። ከዛ ቀጥሎ ነው ከፍ እያለ የሚሄደው። በምስክሩ በአባቱ ምስክርነት በዮርዳኖስ ወንዝ ላይ ሲጸና ያ የአባቱ ምስክርነት የሰዎችን ልብ ሲያጸናና የእግዚአብሔር ልጅ ከሰማያት እንዲያምኑ ሲያደርግ እንመለከታለን። ከዛ ቀጥሎ ደግሞ በደብረ ታቦር ተራራ ላይ ግርማ መለኮቱ ሲገልጥና ሲያበራ እንመለከተዋለን። ክርስትና በዚህ አይነት ሁኔታ ቀስ እያለ የሚያበራ ቀስ እያለ ለሁሉ የሚደርስ ነገር ነው። እኛም እያንዳንዳችን በዚህ ህይወት ውስጥ ከተጓዝን መጨረሻችን ከፍታ ነው የሚሆነው። እርግጥ ዓለም ሁሉ ጊዜ እውነትን ይዘው ለሚያገለግሉና እንደ ክርስቶስ እውነት ይዘው እውነት ሆነው ለመጡ ሁሉ የተቃውሞ በሯ የማይዘጋ የሐሰት መዝገቧ የማይከደናት። ስለዚህ ዓለምን የምናውቃት በተቃውሞዋ ነው፣ እውነትን በመቃወም ነው። ምርጫዋን ራሱ ስንመለከት ከክርስቶስ ይልቅ በርባንን ስትመርጥ ነው ዓለምን የምናያት። እና ሁልጊዜም ቢሆን ምርጫዋ የተሳሳተ ነው የሚሆነው። ደግሞም እንደመረጠችው ነው የምትኖረው ዓለም። እያንዳንዳችንም በህይወታችን እንደመረጥ ነው የመረጥ ነው ነገር ውጤት ነው የምንኖረው። እና በክርስትና ህይወት ውስጥ በትንሽነት የተጀመረው ነገር መጨረሻ ላይ ሲያበራ፣ በትንሳኤው በተለይ ሲያበራ ነው የምንመለከተው። እና የእግዚአብሔር ልጆች ትህትና ታላቅ የሚያደርግ የእግዚአብሔር የተቀደሰ ጎዳናና መንገድ እንደሆነ በዚህ እናረጋግጣለን ማለት ነው። ስለዚህ እያንዳንዳችሁ አድርጉ እንደተባለው በቤታችን በመንደራችን ይህንን የክርስትና ህይወት ትልቁን ጎዳና ትህትና የምንለውን ይህን ቅርጽ የህይወታችን መመሪያ አድርገን ልንቀበለው እንደሚገባ በእግዚአብሔር ስም ይህንን አረጋግጬ ልነግራችሁ እወዳለሁኝ። ከዚህ በኋላ ነው እንግዲህ ቅድም እንዳልኳችሁ የአስቆሮቱ ይሁዳ ክርስቶስን ሊሸጥ ከአይሁድ ጋር ሊስማማ የሚወጣው ከዚህ በኋላ ነው። ምስጢር ሳይከፈልበት ምንም የጎደለበት ነገር ሳይኖር በእውነት መድኃኒቱን ክርስቶስን ሊሸጥ ከአይሁድ ጋር ሲስማማ ሲዋዋል፣ ደግሞም በመሳም አሳልፎ እንደሚሰጠው ሲነግራቸው ሁሉ እንመለከታለን። ለዚህ ነው ክርስቶስ ምን አለ? እናንተ ንጹሐን ናችሁ አላችሁ ሐዋርያቱን፣ ሁላችሁ ግን አይደላችሁም። ምክንያቱም ሊያስይዘው በልቡ የቆረጠውን ይሁዳን ስለሚያውቅ ክርስቶስ ሰዎችን ሁሉ ያውቃቸው ስለነበር ማንም ስለ ሰው እንዲነግረው አያስፈልገውም ነበር ይላል በዮሐንስ ወንጌል ምዕራፍ 2 ላይ። እና ያውቀው ስለነበረ ሁላችሁ አይደላችሁም በማለት የይሁዳን ንጹህ ያለመሆን ሲያረጋግጥላቸው እንመለከታለን። እና ለመድኃኒትነት የመጣውን ለእርሱ ድህነት የመጣውን ጌታ ከአይሁድ ክፋትና ከአይሁድ ተንኮል በከፋ ሁኔታ ወዳጅ ሆኖ ቀርቦት የእጁን ታምራት የአፉን ትምህርት ሰምቶ ለሞት አሳልፎ ሲሰጠው ነው የምንመለከተው። እና ይሄ ከእያንዳንዳችን ህይወት ውስጥ ሊወገድ ከእያንዳንዳችን ህይወት ውስጥ ሊጠፋ የሚያስፈልገው በእውነት በቁም መተራረድና መጠፋፋት ይሄ የይሁዳ መንፈስ ነው። ቤተ ክርስቲያን የምትረግመው ይሄንን ነው። አሁን በነገውም ስርዓታችን በቤተ ክርስቲያን ስርዓት ይሁዳን አይደለም የምትረግመው ክርስቶስ፣ ቤተ ክርስቲያን በይሁዳ አምሳል ይሁዳን መስሎና አህሎ በእያንዳንዳችን ልብ ውስጥ የተቀመጠውን ቂምና ጥላቻ፣ ሰዎችን ለማጥፋት ጠጠሮ ቀጥረን ጊዜ ወስደን አስበንበት የምናደርገውን ነገር ቤተ ክርስቲያን ትረግማለች። በእውነት ከልባችን ያለውን ቂምና በቀል አብረን እንድንረግመው ያስፈልጋል። እሱ ካልወጣ በእውነት የክርስቶስ ለመሆናችን ምንም አይነት ማስረጃ የለም። ይቅር ማለት ስንችል፣ በፍቅር መኖር ስንችል ነው እግዚአብሔር ሁላችንንም የሚያከብረን የሚወደን። የተወደዳችሁ የእግዚአብሔር ልጆች፣ በልቡ ተንኮል እያለ በአንደበቱ ግን ሌላ ነገር የሚናገር ሰው አለ ይላል መጽሐፍ። እንደውም ቃሉ ከቅቤ ይልቅ የለሰለሰ ነው ይላል። እወድሃለሁ ብሎ የሚወጋ፣ ወዳጅ ነኝ ወንድም ነኝ ብሎ የሚጥል፣
እንደዚህ አይነት ማንነት ነው ምድራችንን እየከበበ ያለው በዚህ ቀን ከነፍሳችን ከልባችን አውጥተን ልንጥለው የሚያስፈልግ ክርስቶስን የምንወድ ሁሉ እንደዚህ አይነቱን ባህሪ ልንቃወመው ያስፈልጋል በመቋሚያው ላይ የታሰረውን ያንን ጧፍ በይሁዳ የተመሰለውን ስንቀጠቅጥ ልባችን ውስጥ ያለውን የቂም በቀል ዛፍ ግን ውሃ ያጠጣን የምናሳድግ ከሆነ በሁለት መንገድ ላይ የቆምን ወይም ደግሞ በአንድ እግራችን የምናነክስ ሰዎች መሆናችን ልናውቅ ያስፈልጋል። ይህ የብዙ ሰዎች ችግር የሆነ የመጣ ስለሆነ እግዚአብሔር ልጆች ራሳችንን ልንፈትሽ ያስፈልጋል። ከእንደዚህ አይነት ማንነት እጠበን አንጻን ብለን ወደ ክርስቶስ ልንቀርብ ያስፈልጋል። ወደ ትምህርቱ የመደምደሚያ ስመጣ እንግዲህ በዚህ ታሪክ ውስጥ ስማቸው የተጠቀሰ ሁለት ሰዎችን እናገኛለን። አንደኛው ጴጥሮስ ነው። ቅዱስ ጴጥሮስ ሊቀ ሐዋርያት፣ ሁለተኛው ደግሞ ይሁዳ ነው። የሚገርማችሁ በዚህ በዮሐንስ ወንጌል ምዕራፍ 13 መጨረሻው ቁጥር ላይ ቁጥር 38 ላይ እኔ አልለይህም ብሎ ሲምል እናየዋለን። ጴጥሮስም አልለይህም እስከ ሞት አልለይህም፣ ክርስቶስ ደግሞ እውነት እውነት እልሃለሁ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም በማለት የሚሰራውን ስህተት ሲናገረው እንሰማለን። ሁሉንም ኃጢአት ክርስቶስ ያውቃል፣ ማለት የይሁዳንም ሊሸጠው እንደቆረጠ ያውቃል። በፍርሃት የተነሳ ጴጥሮስም በገረዶች ፊት በሚጠይቁት ሰዎች ፊት አላውቀውም ብሎ እንደሚክደው ያውቃል። የተወደዳችሁ እግዚአብሔር ልጆች፣ እግዚአብሔር የሚወደን ከእንደዚህ አይነት ማንነታችን ጋር ነው። እስከ መጨረሻ ወደዳቸው ነው የሚለው። ማለት እንዲህም አይነት እንኳን ማንነት እንዳላቸውና ወደፊት የሚሰሩትን ኃጢአትና በደል እንኳን እያወቀ እስከ መጨረሻ ወደዳቸው። እንዴት የሚገርም ቃል ነው! ከነ በደላችን ይሄ ልጅን ከወደዱት ከነ ምናምኑ እንደሚባለው በደላችንን ኃጢአታችንን ሳይጸየፍ እየቀረበ በፍቅሩ እየተከተለ የሚወደን የሚራራልን ጌታ ክርስቶስ ነው። ይሄንን ፍቅር ለእያንዳንዳችን ያጸናው እስከ መጨረሻ ወዶናል። ትላንት የሰራነው በደል አለ፣ ትላንት ያጠፋነው ጥፋት አለ፣ ወደፊት እንኳን ስተን የምንሰራው ስራ አለ። እግዚአብሔር ግን ይሄንን ሁሉ እያወቀ ይወደናል። እግዚአብሔር ልጆች ይወደናል። ስለዚህ ከእግዚአብሔር አይን ልንርቅ አያስፈልግም። እግዚአብሔር የሚወደን እንደሆነ ካረጋገጥን ሁላችን በንስሐ ልንመለስ ነው የሚያስፈልገው። ስለዚህ ሁለቱም ስህተት ይሰራሉ፣ ግን ክርስቶስ ሁለቱንም ይወዳቸዋል። ግን በሁለቱ መካከል ያለው ልዩነት ደግሞ ልናውቅ ያስፈልጋል። ይኸው ምንድን ነው? ቅዱስ ጴጥሮስ በዓርብ ዕለት ማለት ክርስቶስ በሚገረፍ ሰዓት ከሌሊት ጀምሮ ማለት ነው፣ ከሐሙስ ሌሊት ጀምሮ ነው ከያዙት ጀምሮ ሲገርፉት ያደሩት። ከአይሁድ ጋር እሳት ሊሞቅ ተጠግቶ ክርስቶስን ስለነበረው አንተ ደግሞ የሱ ተከታይ ነህ ሲሉት፣ አይ እኔ የምትሉትን ሰው እኔ የምትዩን ሰው አላውቅም በማለት ሶስት ጊዜ ክርስቶስን ሽምጥጥ አድርጎ ሲክደው እናያለን። እኔ በቅዱስ ጴጥሮስ አልፈርድም፣ እንኳን እኔ ክርስቶስም አልፈረደበትም። ስለዚህ አንዳንድ ሰዎች እንደው ስለ ቅዱስ ጴጥሮስ ሲናገሩ እጅግ በጣም አክብደውት ነው የሚናገሩት። እኛም ራሳችን በሱ ጫማ ብንሆን ከዚህ የተለየ ምርጫ አንመርጥም። ይህንኑ ነው ልናደርግ የምንችለው። ግን ቅዱስ ጴጥሮስ አንድ ጠንካራ ጎን አለው። ቢስትም ቢበድልም ክርስቶስን ቢክድም የንስሐ እንባ አለው። ሁለቱን ልዩነቱን እንድታውቁ የምፈልገው ሁለቱን በድለዋል። ይሁዳም በተመሳሳይ ሁኔታ በሰላሳ ብር አሳልፎ ለአይሁድ ሽጦ ከጸሎት በኋላ ክርስቶስን ስሞ አሳይቶ ነው ያስያዘው። የዚህኛውም ክደት የቅዱስ ጴጥሮስም ክደት አንድ አይነት ነው። ሁለቱም በደል ናቸው፣ ኃጢአት ናቸው። ነገር ግን ቅዱስ ጴጥሮስ እንባ ነበረው፣ ለንስሐ የተዘጋጀ ልብ ነበረው። ይሁዳን ደግሞ በሐዋርያት ሥራ ምዕራፍ አንድ ላይ ስናነብ እሱ ደግሞ የንስሐ እንባ አልነበረውም። ተራ ቁጭት ነው የነበረው፣ ማለት ብስጭት ነው የነበረው። በብስጭትና በንስሐ መካከል እጅግ በጣም ሰፊ የሆነ ልዩነት አለ። እግዚአብሔር ልጆች፣ በአግባቡ የሆነ ሐዘን፣ እግዚአብሔር የሚወደው ሐዘን በንስሐ ወደ እግዚአብሔር የምንቀርብበት ሐዘን ነው። ስለዚህ በደላችንንና ኃጢአታችንን በእግዚአብሔር ፊት ምንናዘዝና ምናምን ከሆነ ይሄ በራሱ ትህትና ስለሆነ
የእግዚአብሔር ልጆች ያንን እግዚአብሔር ይቀበለዋል። ይሁዳ ጥፋቱ በጣም አስጨንቆት ታንቆ ነው የሞተው። ራሱን ያጠፋው ሱሳይድ ነው ያደረገው። ቅዱስ ጴጥሮስ ደግሞ በደሉን አምኖ እግዚአብሔር ይቅር እንዲለው በሰራው በደል ምክንያት ሲያነባ ሲያለቅስ ነው የምንመለከተው። እግዚአብሔር ያንን የተቀበለው። ስለዚህ እግዚአብሔር ልጆች የራሳችንን በደል የራሳችንን ኃጢአት አምነን ወደ እግዚአብሔር ስንቀርብ እግዚአብሔር ላመን ነው ለዛ ለኃጢአታችን ስርየት ሊሰጠን የታመነ ነው፣ ሊያጥበን የታመነ ነው። ስለዚህ ቅዱስ ጴጥሮስን ልንሆን ያስፈልጋል። በመጨረሻ እንደውም ሊቀ ሐዋርያት አድርጎ በጎቹን፣ ግልገሎቹን፣ ጠቦቶቹን ግልገሎቹን እንዲጠብቅ ጸጋ ሲያበዛለት ስለ ትህትናው ሲባርከው የሐዋርያት ሁሉ አለቃ ሲያደርገው እንመለከታለን። እሱም እስከ ሞት ድረስ ታምኖ በኋላ ጌታውን ሲያገለግል እንመለከታለን። እና ጸጋን የሚሰጠን በትህትና ኃጢአተኛ መሆናችንን አምነን ወደ እግዚአብሔር መቅረባችን ነው ማለት ነው። በዚህ ታሪክ ውስጥ እነዚህን ሁሉ ነጥቦች እንማራለን። የቅዱስ ጴጥሮስን እንባ እግዚአብሔር አምላካችን ለእያንዳንዳችን እንዲያድለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን፣ አሜን። መምህራችንን ሊቀ መዘምራን ቀሲስ ትዝታው ሳሙኤልን እግዚአብሔር ቃለ ሕይወት ያሰማልን። የመምህራንን ዋጋ እግዚአብሔር ይክፈልልን። በዚህ ዘመን እግዚአብሔር ለአገልግሎት ካሰማራቸው አገልጋዮች መካከል ቀሲስ ትዝታው ጥሩ አገልጋይ ናቸው። ይዘምራሉ፣ ይቀድሳሉ፣ ያስተምራሉ። እንግዲህ ለአባቶቻችን የተለያየ መልእክት መክሊት እንደሚሰጣቸው ሁሉ ማለት ነው እና በዚሁ አገልግሎታቸው እግዚአብሔር ያጽናልን፣ የመምህራንን ዋጋ ይክፈልልን። ከዛ ታላቅ ዙፋን ወረደና ወገቡን በጨርቁ ታጥቅና የሰው እግር አጠበ በትህትና። ከዛ ታላቅ ዙፋን ወረደና ወገቡን በጨርቁ ታጥቅና የሰው እግር አጠበ በትህትና። በሞቱ ዋዜማ በስቅለቱ ሁሉም እንዲመራ ባብነቱ የሐዋርያትን እግር አጠበ ክብሩን በትህትና አስነበበ። የሐዋርያቱን እግር አጠበ ክብሩን በትህትና አስነበበ። ከዛ ታላቅ ዙፋን ወረደና ወገቡን በጨርቁ ታጥቅና የሰው እግር አጠበ በትህትና። እሳት ሚዳስሶ ንጹህ እጆቹ የአዳምን ሰውነት ያበጃጁ ዳግም ቁልቁል ወርደ ወደ ምድር የሰው እግር አጠቡ በፍቅር። ዳግም ቁልቁል ወርደ ወደ ምድር የሰው እግር አጠቡ በፍቅር። ከዚያ ታላቅ ዙፋን ወረደና ወገቡን በጨርቁ ታጥቅና የሰው እግር አጠበ በትህትና። ማንም ጌታ ሊሆን ቢፈልግ በትህትና እንደኔ ያደግድግ። ትዕቢተኞች ከአምላክ ይጣላሉ፣ ትሑታን ግን በክብር ከፍ ይላሉ። ትዕቢተኞች ከአምላክ ይጣላሉ፣
ትሁታን ግን በፍቅር ከፍ ይላሉ ከዚያ ታላቅ ዙፋን ወረደና ወገቡን በጨርቁ ታጠቀና የሰው እግር አጠበ በትህትና ሰማዩን ቢነካ ምስጋናችን ምድሪቱን ቢሞላ እልልታችን ማንጠቅም ባሪያዎች እኛንን ጌታ ከትቢያ ላይ ያነሳንን ማንጠቅም ባሪያዎች እኛንን ጌታ ከትቢያ ላይ ያነሳንን ከዛ ታላቅ ዙፋን ወረደና ወገቡን በጨርቁ ታጠቀና የሰው እግር አጠበ በትህትና ከዚያ ታላቅ ዙፋን ወረደና ወገቡን በጨርቁ ታጠቀና የሰው እግር አጠበ በትህትና። ምስጋናችንን ልዑል አምላክ እግዚአብሔር ይቀበልልን፣ አሜን። እግዚአብሔር ይስጥልን። ዝማሬ መላእክት ያሰማልን። የተከበራችሁ የዚህ ጉባኤ ታዳሚዎች፣ በየሳምንቱ ሐሙስ የሚቀርበው ዜና ተዋህዶ ዓለም አቀፍ ጉባኤ በሚቀጥለው ሳምንት ደግሞ በብፁዓን ሊቃነ ጳጳሳት እና በሌሎቹ ጸጋው በበዛላቸው መምህራን ዘማሪያን ያለን አሁን በዛሬው ዕለት የተላለፈውንም በየጊዜው የሚተላለፉትን መንፈሳዊ መልእክቶች በዩቱብ እና በተለያዩ መገናኛዎች ታገኟቸዋላችሁ። እናንተ ሰምታችሁ ላልሰማው ሁሉ ብታሰሙ በረከት ታገኛላችሁ። የቤተ ክርስቲያኒቷ መልእክት ነው። ቅድም እንደተናገር ነው በየጊዜውም እንደሚነገረው ሁሉ ቤተ ክርስቲያናችን የምታስተላልፈውን እውነተኛውን ሃይማኖት እውነተኛውን ስርዓት ጠብቆ የሚጓዝ ጉባኤ ነው። ሌሎቹ በየቦታው በየጊዜው እየተነሱ ከዚችው ቤተ ክርስቲያኒቷ ከወሰነችው ካስተማረችው ይልቅ ራሳቸው የሚናገሩትን ቃል ምዕመናን ግራ እየተጋቡ ስለሆነ ቤተ ክርስቲያኒቷ ደግሞ ይህንን እውነተኛ የሆነውን የጌታ ቃል ማስተላለፍ ግዳጇ ስለሆነ ይህንን መልእክት ነው የምታስተላልፈው። ስለዚህ የዛሬው መርሃ ግብራችን በዚህ ይፈጸማል።
I'm